The Voice of America. ሊካሄድ የታቀደው የገዢው ፓርቲና የተቃዋሚዎች ድርድር መንደርደሪያ የሆነ ስብሰባ ለፊታችን የካቲት መጠራቱን ተሳታፊዎች አስታወቁ። በሌላም በኩል ከኢህአደግ ጋር ለድርድር የተጋበዙ ፓርቲዎች አንድ አቋም ይዘው እንደሚቀርቡ ዛሬ መግለጫ የሰጡ 11 ተቃዋሚ ፓርቲዎች ተሳታፊዎች ገልጸዋል። በድርድሩ የሚኖረው አካሄድ የሚወሰነው በሥነ ሥርዓት ደንቡ ላይ በሚደረገው ውይይት መሆኑን የኢህአደግ ቃል አቀባይ ለአሜሪካ ድምፅ ሬዲዮ አስረድተዋል። እስክንድር ፍሬው ዝርዝር ዘገባውን ልኮልናል። ገዢው ፓርቲ ኢህአደግና 21 ተቃዋሚ ፓርቲዎች ለሚሳተፉበት ድርድር ዝግጅት እየተደረገ ሐሳቦች እየቀረቡ ነው። የድርድሩን የሥነ ሥርዓት ደንብ በተመለከተ ተሳታፊ ፓርቲዎች ሁሉ ሐሳባቸውን በጽሑፍ እንዲያቀርቡ ተጠይቀዋል። ይህንንም እያደረጉ ነው። የስብሰባው ስነ ስርዓት እንዴት ይሁን? መድረኩን ማን ይምራው? የታዛቢዎች ጉዳይ ምን ይምሰል? ለመገናኛ ብዙሃን የሚሰጡ መግለጫዎችስ እንዴት ይሁኑ? በሚሉ 4 ነጥቦች ላይ ፓርቲዎች የጽሑፍ አስተያየት እያስገቡ ነው። በመላው ኢትዮጵያ አንድነት ድርጅት መኢአድ ጽሕፈት ቤት የተሰባሰቡ 6 ፓርቲዎች በ4 ነጥቦች ላይ ያላቸውን ሐሳብ ያዘለ ደብዳቤ ማስገባታቸውን የገለጹት ሰሞኑን ነው። በቅንጅት ለአንድነትና ለዲሞክራሲ ፓርቲ ጽሕፈት ቤት የተሰባሰቡ ሌሎች 11 ተቃዋሚ ፓርቲዎች ደግሞ ይህንኑ ደብዳቤ ለሕዝብ ተወካዮች ምክር ቤት ማስገባታቸውን ዛሬ ይፋ አድርገዋል። ፓርቲዎቹ ዛሬ በሰጡት መግለጫ በድርድሩ የሚሳተፉ ተቃዋሚ ፓርቲዎች ተመሳሳይ አቋም ይዘው እንደሚቀርቡ ተስፋቸውን ገልጸዋል። የእኛን መተባበር የማይፈልጉትን ሁሉ የምናሳፍርበት እንዲሆን በሕዝባችን የጋራ ጥቅም ላይ እንተባበር የሚል ጥሪ እናስተላልፋለን ያሉት 21 ፓርቲዎች በሁለት ወይም በሶስት ቡድን የተንቀሳቀሱ መሆኑን የተናገሩት የ11 ፓርቲዎች ስብስብ አስተባባሪና የአንድነት ለዲሞክራሲና ለፍትህ ፓርቲ ሊቀመንበር አቶ ትግስቱ አወሉ ናቸው። 21 የነበረው ወደ 2ና 3 መምጣቱ በጎ ጅምር መሆኑን የገለጹት አቶ ትግስቱ የበለጠ ለመቀራረብ ጥረቶች እንደሚደረጉ ማመልክተዋል። ቢያንስ አሁን ወደ 3 የተደራጀ ሐሳብ መጥቷል ወይም ወደ 2 መጀመሪያ የተደራጀው ሐሳብ ስብስብ ይጠይቃል። ከዛ በኋላ የቡድንና የቡድን አባቶች በሚለው ደግሞ ግንኙነቱ አለ። አሁን አንዳንድ ግንኙነቶች አሉ። እኛ ጋር አሁን አመራር ፈጥረናል። እኔ ሰብሳቢ ነኝ ወይም አስተባባሪ ነኝ። አቶ አየለ የስብስቡ ምክትል ሰብሳቢ ነው ወይም አስተባባሪ ነው። አቶ ገብሩ ደግሞ ጸሐፊ ነው። አመራር ፈጥረናል። እዛም እንደዚሁ የቡድን አባት ከተፈጠረ የቡድን አባቶች ደግሞ ይገናኛሉ። ይሄ ስትራቴጂያችን ነው እኛ። ይሄን ለመጀመር ዛሬ ይሄኛው ስላለ ነው እንጂ ፕሮግራም ይዘናል፣ እቅድ ይዘናል። ይስሙም አይስሙም እቅድ ይዘናል። ሁለተኛ ነገር ደግሞ መድረኩ ያገናኘናል። ስለዚህ ከዛም በኋላ እየተሰባሰብን ስራዎችን እናስተካክላለን፣ መግባባቶች እንመጣለን የሚል ነው። ተቃዋሚ ፓርቲዎች ከገዢው ፓርቲ ጋር ለመደራደር እየተዘጋጁ ያሉት እርስ በርስ ያላቸው ልዩነት ባልጠበበበት ሁኔታና ሰዓት ነው። ዛሬ መግለጫ ከሰጡት ፓርቲዎች አንዳንዶቹም ይሄው ልዩነት የፈጠራቸው ናቸው። እነዚህ ፓርቲዎች ከኛ ይልቅ ለገዢው ፓርቲ ይቀርባሉ በሚል ትችት የሚሰነዝሩ ሌሎች ተቃዋሚ ፓርቲዎች መኖራቸውም የአደባባይ ሚስጥር ነው። አቶ ትግስቱ ከዚህ አንጻር የተነሳውን ጥያቄ የመለሱት አንዱ ሌላውን መፈረጁ እንደማያዋጣ በማብራራት ነው። የገዢው የሚቀርባላችሁ ማለት ይሄ ስብስብ ምናልባት እየጠቀሱ ያሉት የጋራ ምክር ቤት አባል ድርጅቶች አባል በአዊ የተቋቋሙ የጋራ ምክር ቤት አባል ድርጅቶች የገዢው ይቀርባሉ። በሌላ ወገንም የጋራ ምክር ቤት አባል የሆኑ ድርጅቶች እዛም ጎራሉ፣ ዝም ጎራሉ፣ ጥያቄ የሚያቀርቡ አሉ። ያ ከሆነ መገለጫው ያስ እኛ ግን በአዊ የተቋቋመ ነገር ተግባራዊ ከማድረግ አንጻር ነው እንጂ የመቅረብ የብሎክ ጉዳይ አለ። ይሄ ለፕሮፓጋንዳ ፍጆታ ይጠቅማል፣ ምንም ጥርጥር የለውም። ተቃዋሚ ፓርቲዎች ልዩነት ውጤቶች ናን፣ ምንም እዚህ ላይ ጥርጥር የለውም። ነገር ግን ያ ልዩነት አሁን እስኪ እንማርበት ነው። ስለዚህ ይሄ ፍረጃ ይሄንን ሀገር ይሄን ችግር ለመፍታት ይልቅ እያባባሴ የመጣ ነው የሚለውንም እኛም ወስደን ራሳችን እንፈትሽ ይገባል የሚል አሳሰብ ነው ያለን። እኛ 11ችን በዚህ ጉዳይ ላይ እየተነጋገርን ነው። የ11ዱ ፓርቲዎች ስብስብ ምክትል አስተባባሪ የሆኑት የቅንጅት ለአንድነትና ለዲሞክራሲ ፓርቲ ሊቀመንበር አቶ አየለ ጨሚሶም ተመሳሳይ ሀሳብ አንጸባርቀዋል። ከቪኦኤ የተነሳ ነገር አለ። ይሄ ስብስብ ለገዢ ፓርቲ የቀረቡ ናቸው ተብሎ ከሌላ አካል እንዲህ ያለ ነገር ይወራል ነው። እኛ እኮ የውጭ ሀገር ጠላቶች አይደለንም፣ ወንድማማቾች ነን። የሀሳብ ልዩነት ነው አለን፣ የአመለካከት የሀሳብ ልዩነት ነው አለው። ልዩነቱን ማጥበብ የሚቻለው ሳይንሳዊ በመሆነም ሁኔታ ዲሞክራሲያዊ አሰራርን መሰረት አድርጎ ነው። ልዩነትን ለማጥበብ የሰው ልጅ ተቀራርቦ መወያየት አስፈላጊ ነው።
ጦር የማይፈታው ውይይት ይፈታዋል። መነጋገርን፣ መጓያየትን፣ ማሳመንን፣ ያሳብ በላይነትን አምጥቶ መተማመንን ያመጣል። ባልተማመኑት ነገር እንዳልተማመኑ ተቀብሎ ለወደፊት ለመተማመን፣ በተማመኑ ደግሞ በጋራ የሚሰራበት ሁኔታ መፈጠር አለበት ብለን ነው ሀገራችን የምናምነው። በዚህ ሁኔታ በጋራ ምክር ቤት ኮድ ኦፍ ኮንዳክቱን አክብረን የምንንቀሳቀሳቸው ፖለቲካ ፓርቲዎች ከኢህአዴግ ጋር 9 ነን። ነገር ግን በዚህ ስብስብ ውስጥ ያሉት አሁን የጋራ ምክር ቤት አባላት ብቻ አይደሉም። ለሀገሪቱ ሰላማዊ ድርድር እንደማያስፈልግ፣ ጽንፍ መውጣት ለህዝቡ ጠቅሞ ነው ያልጠቀመም፣ ያስከተለውስ ጉዳት ምንድን ነው የሚለው ነገር ለይተን ማወቅ አለብን። ገዢው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግም ለድርድሩ የበኩሉን ዝግጅት እያደረገ መሆኑን አስታውቋል። ድርድርና ውይይት ለማድረግ ፍላጎትና የተሟላ ዝግጁነት አለው ብለዋል በኢህአዴግ ምክር ቤት የህዝብና የውጭ ግንኙነት ዘርፍ ኃላፊ አቶ ፈቃዱ ተሰማ በስልክ ለአሜሪካ ድምጽ ሲናገሩ። ከፓርቲዎች ጋር ብቻ ሳይሆን ከሲቪክ ማህበራትና ምሁራን እንደዚሁም በህጋዊና ሰላማዊ መንገድ ሐሳባቸውን ከሚያራምዱ ሌሎች ወገኖች ጋር ድርድሮች፣ ውይይቶችና ክርክሮች ለማካሄድ ዝግጁ መሆኑን ያመለከቱት ኢህአዴግ ተነሳሽነቱን በመውሰድ ለሀገር አቀፍ ፓርቲዎች ያቀረበው ጥሪም ከዚህ ዝግጁነቱ የመነጨ መሆኑን አቶ ፈቃዱ ጠቅሰዋል። እንደ ሌሎቹ ፓርቲዎች ሁሉ በስብሰባው የሥነ ሥርዓት ደንብ ወይም ሞዳሊቲስ ላይ ያለውን ሐሳብ የሚገልጽ ደብዳቤ ለማስገባት እየተዘጋጀ መሆኑንም ጠቅሰዋል። በዚህ ላይ ዝግጅት እየተደረገ ነው ያለው። ዝግጅቱ ተጠናቆ በቅርብ ቀናት ውስጥ የሚገባ ይሆናል ማለት ነው። አቶ ፈቃዱ፣ ወደ ሌላ ጥያቄ ልውሰድዎት። እንግዲህ የተቃዋሚ ፓርቲዎች 21 ናቸው አሁን የሚሳተፉት በድርድሩ። ገዢው ፓርቲ ሲደመር 22 ይሆናል። ኢህአዴግ ከተቃዋሚዎች ጋር ይደራደራል ሲባል 21ዱንም እንደ አንድ እያንዳንዳቸው በተናጠል ነው የሚመለከታቸው ወይስ ተቃዋሚዎቹ አንድ ሆነው መተው ከነሱ ጋር በጋራ እንዲደራደር ነው የሚጠበቀው? ምንድነው በገዢው ፓርቲ በኩል ያለው ከዚህ አንጻር? አራቱ ካነሳናቸው ውስጥ የስብሰባ ስነ ስርዓቱ ምን ይሆናል የሚለው ሞዳሊቲ የሚመልሰው ይሆናል ማለት ነው። ስለዚህ የጋራ አቋም ያላቸው ተመሳሳይ አቋም ያላቸው አንድ ቦታ የሚሆኑበት ሁኔታ የሚፈጠር ይሆናል ማለት ነው። ወደፊት የሚወሰነው ነው። ውይይታችን ወቅትም ይሄ ተነስቶ ነው የነበረው ማለት ነው። ስንት ሰው መሳተፍ አለበት? በውይይቶቻችን ላይ ስንት ሰው ነው ከየፓርቲ የምናሳተፈው? የሚል ስንደራደርስ 21 አንዱን ኢህአዴግ ብቻ ነው ብሮ የሚደራደሩት? ይህ በተናጠል ነው ወይም ደግሞ ተመሳሳይ አቋም ያላቸው ወደ አንድ ቦታ መጥተው ነው ከአራት ከአምስት ከሚሆኑ ተመሳሳይ ካላቸው ነው የሚደራደረው የሚሉ ነገሮች የስብሰባ ስነ ስርዓቱን ጭምር ውስጥ የሚታይ ነገር ስለሆነ ይህንንም ጭምር ነው ማለት ነው። እንዴት ነው የሚደረደረው የሚለው በዛ ሞዳሊቲ የሚመለስ ይሆናል ማለት ነው። ገዢው ፓርቲና 21ዱ ተቃዋሚ ፓርቲዎች የፊታችን ረቡዕ የካቲት 8/2009 እንደገና ለውይይት እንደሚገናኙ ጥሪ የተላለፈላቸው የፖለቲካ ፓርቲዎች ለአሜሪካ ድምፅ አረጋግጠዋል። ይህ ውይይት የሚያተኩረው የድርድሩን የስነ ስርዓት ደንብ በተመለከተ ከየፓርቲዎቹ በቀረቡ ሀሳቦች ላይ እንደሆነም ተናግረዋል። ዋነኛው ድርድር የሚጀመርበት ቀን ሊታወቅ የሚችለው ከዚህ ውይይት መጠናቀቅ በኋላ ሊሆን እንደሚችልም አስታውቀዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።